ኑርልኝ ወንድሜ። ሲከፋኝ ምታዝን፣ ስስቅ ምትደሰት፣ ወንድሜ አንተነ የፊቴ መስታወት። ከጎኔ የማትርቅ ሁሌም አለሁ ባዬ፣ መተኪያ የሌለህ ነህ ለኔ አለኝታዬ። በእርጋታ ምትመክረኝ ሳጠፋ ተቆጪ፣ እንዳልዝል ምርኩዜ ተስፋኮ ነህ ሰጪ። ሺ ጥፋት ባጠፋ ስህተቴን አራሚ፣ ጭንቀቴን ተካፋይ አንተኮ ነህ ሰሚ። ካንተ በላይ አብልጠህ ለእኔ ተቆርቋሪ፣ ሁሌ አምሬ እንድታይ ማትሰለች መካሪ። ነህ ለእኔ ወንድሜ የሌለህ አምሳያ፣ የምድር ስጦታዬ ውብ ሆኖ መታያ። አንገቴን አልደፋም ሁሌም አለህ ጎኔ፣ በስስት የማይህ ነህ የአይኔ ብሌኔ። ወንድሜ ባንተ ነው ማዕረጌ ክብሬ፣ የሩቅ ተስፋ ስንቄ የመኖር ሚስጥሬ። ኑርልኝ በደስታ ክፉም አይንካብኝ፣ ለአንዴም ሳትከፋ ዘላለም ኑርልኝ። ከወደዳችሁት ላይክ እና ሼር ያድርጉ። የተሻለ እንድትሰራ ብርታት ይሆነናል።